በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንስባክ ዘሆሳዕና ቦሮ በስመ እግዚአብሔር ባረክናክሙ እምቤተ አሰርአየነ ተፈሳሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ተፈሳሕኩ እስመ እግዚአብሔር ነሐውር ወቆማ እገሪነ ወሳይ ጻድቂ እየሩ ሳሌ ንፉሁ ቀርነ በዕለተ ሰርክ ንፍሁ ቀርነ በዕለተ ሰርክ በእንርት እለት በማል እስመ ስርዓቱ ለእስራኤል ውእቱ ስለ መዝሙሩ ቅዱስ እግዚአብሔር አምላክና ዝኸበረን ዝተመሰገነን ይሁን አሜን።